ቻይናና ኢትዮጵያ በኢኮኖሚና ንግድ እንዲሁም ሁሉን አቀፍ ግንኙነት በርካታ ዓመታትን የተሻገረ አጋርነት አላቸው ይህንን ታሪካዊ ግንኙነት ለማጠናከር ሁለቱ ሀገራት የተለያዩ ፎረሞችንና ኮንፈረንሶችን በማካሄድ ላይ ይገኛሉ የዛሬ ኮንፈረንስም የዚህ ሁለቱን ሀገራት ግንኙነት የሚያጠናክር እንደሆነ በመድረኩ ተገልጿል በኮንፈረንሱ የገንዘብ ሚኒስትር አህመድ ሽዴ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አርጋ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱኳን አያኖ በኢትዮጵያ የቻይና አምባሳደር ቺንሃይ እና ሌሎቹም ኃላፊዎች ተገኝተዋል ላይ ንግግር ያደረጉት የገንዘብ ሚኒስትር አህመድ ሽዴ የቻይና አፍሪካ ኮንፈረንስ ታሪካዊ አጋጣሚ መሆኑን አንስተው የሁለቱን አገራት የጋራ ተጠቃሚነትና የጋራ ብልጽግና ለማጠናከር ሚና የጎላ ነው ብለዋል ኢትዮጵያ ፈጣን ኢኮኖሚ በማስመዝገብ ላይ መሆኗን የገለጹት ሚኒስትሩ ለዚህ እድገት ቀጣይነት ገበያ መር የምንዛሬ ፖሊሲ ማሻሻልን ጨምሮ ለቻይና ኢንቨስተሮች ምቹ አሰራር መዘርጋቷን አብራርተዋል ኢትዮጵያ ኢንፕሊመንቲንግ ኢትዮጵያ ሳቢና ምቹ ቢዝነስ መዳረሻ ለመሆን የተሟለ የማክሮ ኢኮኖሚ ማሻሻያን ተግባራዊ እያደረገች ነው ባለሀብቶችን ለመሳብና ለመደገፍም በወለል ላይ የተመሰረተ የገንዘብ ፖሊሲና ገበያ መር የሆነ የውጭ ምንዛሪ ተግባራዊ አድርገናል በተጨማሪም እንደ አስመጪ ላኪና ችርቻሩ ያሉ ዘርፎችን ለውጭ ባለሀብቶች ክፍት አድርገናል የኢትዮጵያ ኢኮኖሚ አሁን ላይ የውጭ ቀጥተኛ ኢንቨስትመንትን የሚጋብዝ ሆኗል በተለይም በማዕድን በቱሪዝም በዲጂታል ቴክኖሎጂ ና ሌሎች ዘርፎች ተሰማርተው ውጤታማ መሆን ይቻላል ለዚህም ኢትዮጵያ በሯ ክፍት ነው Ethiopia warmly welcomes welcomes you በመድረኩ ላይ የተገኙት የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኗ አርጋ በበኩላቸው የቻይና አፍሪካ የኢኮኖሚ ንግድ ትብብር ኮንፈረንስ መካሄዱ ለሁለቱ ሀገራት ሁሉን አቀፍ ግንኙነት ማደግ አስተዋጽኦ የጎላ መሆኑን በንግግራቸው አብራርተዋል አምባሳደር ምስጋኑ አክለውም የቻይናና ኢትዮጵያ ኢኮኖሚና ንግድ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱንና በጋራ ጥቅም ላይ የተመሰረተ መሆኑንም ገልጸዋል ጂያን ግዙ ግዛት በቻይና ውስጥ ካሉ ግዛቶች በቴክኖሎጂ እየመራች ያለች ግዛት ስትሆን የቻይና ስልጣኔንም ወደ አዲስ ምራ እያሸጋገረች ትገኛለች ትገኛለች ግዙ ግዛት ጋር የሚደረገው ትብብርም በአረንጓዴ ኢኮኖሚ ግንባታ የተስጦ ማሳደግና በጥናትና ምርምር ላይ ያተኮረ ነው ይህም ቀጣይነት ያለውና ራሱን ችሎ የሚቆም እድገትን ለማረጋገጥ ያግዛል በጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ኢትዮጵያ በከፍተኛ የፖለቲካና የኢኮኖሚ ትራንስፎርሜሽን ውስጥ ትገኛለች በዚህም ውጤታማ የሆነ እድገትን እያስመዘገበች ነው በሀገር በቀል የኢኮኖሚ ማሻሻያም ኢትዮጵያ በተቀናጀ መሰረተ ልማትና ኢንዱስትሪ ግንባታ ላይ አትኩራ እየሰራች ነው ይህም ቀጠናዊ ውህደትን ታሳቢ በማድረግ ክፍት የሆነ የኢንቨስትመንት ከባቢን እየፈጠረ ነው ይህ ተግባርም ኢትዮጵያን የውጭ ቀጥተኛ ኢንቨስትመንት ተመራጭ መዳረሻ እንድትሆን እያደረጋት ይገኛል በኢትዮጵያ የቻይና አምባሳደር ቸን ሀይ በበኩላቸው ኢትዮጵያ ከአፍሪካ በፍጥነት በማደግ ላይ ያለ ኢኮኖሚ ያላት ሀገር መሆኗን ገልጸው ቻይና በኢትዮጵያ ከፍተኛ መዋለ ነዋይ እያፈሰሰች መሆኑን አንስተዋል የቻይና የንግድ ኢኮኖሚ ና ኢንቨስትመንት ግንኙነት ከአፍሪካ ትልቁ መሆኑን ነው ያመላከቱት ቻይናና ኢትዮጵያ ግንኙነታቸው ከኢኮኖሚ ንግድ በላይ ሁሉን አቀፍ ሆኗል የሁለቱ ሀገራት ንግድና ኢንቨስትመንት ከአፍሪካ በቀዳሚነት የሚጠቀስ ነው በኢትዮጵያ በመሰረተ ልማት ግንባታ ዘርፍ በአምራች ኢንዱስትሪዎችእና የኢኮኖሚ ልዩ ዞኖች እንዲሁም በኢንዱስትሪ ፓርኮች በስፋት እየተሳተፈን እንገኛለን ይህ የንግድና የኢኮኖሚ ግንኙነት ማደግ ሁለቱን ሀገራት ከአፍሪካ በቀዳሚነት እንዲቀመጡ ያደርጋቸዋል የጃንግሱ ግዛት ገዢ ዡንኩሊን በኢትዮጵያ ለውጥ መገረማቸውን ገልጸው ሁለቱ ሀገራት ያላቸው ግንኙነት ከኢኮኖሚ በላይ መሆኑን አብራርተዋል ጃን በኢትዮጵያ ትልቅ የኢኮኖሚ ዞን መሆኗን የጠቆሙት ዡን በኢትዮጵያ ከሰባ በላይ ፕሮጀክቶች ላይ ኢንቨስት እያደረጉ መሆኑንም አስታውሰዋል ጃን ሱ ግዛት በኢትዮጵያ ውስጥ ሰፊ መዋለ ንዋይ እያካሄደ የሚገኝ የቻይና ትልቁ ግዛት ነው ኢንዱስትሪ ፓርኮችን ጨምሮ የአዷ ዜሮ ኪሎ ሜትር ፕሮጀክቶች እንዲሁም በርካታ የመሠረተ ልማት ግንባታዎች ላይ ያሳትፈናል ይህ ለእኛና ለኢትዮጵያ ትልቅ የኢኮኖሚ ትስስር ይፈጥርልናል በተለይ በዱከም በኢስተርን ኢንዱስትሪ ዞን ላይ ያለው ኢንቨስትመንት ለጃንሱ ትልቅ ኩራት ነው በቻይና ሮድ ፕሮጀክት ውስጥ ያሉ ድሎችን በኢትዮጵያ እውን ለማድረግም እየሰራን እንገኛለን